ያልተወለደ ልጅ የሎተሪዎች ሁሉ ሎተሪ ወጣለት እድለኛ ነው ያለው ሶፎክልስ የውልደቱን ውሳኔ እንዲወስን በእጁ ቢሰጠው እንደ አቤ ጉበኛ ገጸ ባህሪ አልወለድም ማለቱ አይቀሬ ነበር። ለነገሩ እንኳንም እድሉ አልተሰጠው፣ ምክንያቱም እንደ አርስቶትል ያሉ ታላላቅ ፈላስፎችን ማን በቲያትር ይቃኝልን ነበር? ለዚህ ደግሞ ሙታን ሞተው እንኳን ሕያዋን ላይ ተጽዕኖአቸው አይቆረጥም ብሎ የተናገረው ሐሳብ ከሞተ ከአንድ ክፍለ ዘመን በኋላ ለአርስቶትሊያን ሰደድ ፍልስፍና መጫሪያ ክብሪት ከመሆኑ በላይ ማረጋገጫ አያሻም። ሶፎክልስ በወጥ አልባ ሕይወት የተለከፈ በመሆኑ ሁሉም ጽሑፎች ላይ ቋሚነት ቦታ አልነበራቸውም። ቋሚ ጠላትም ቋሚ ወዳጅም አናገኝም። ለነገሩ ዓለምስ ብትሆን እንደዛ አይደለች? በጠራራ ፀሐይ በፋኑስ ሰው ወደሚፈልገው ዲዮጋን ተብዬውም እንስለቅ። በዚህ ተግባሩ አብደሃል ተብሎ ከምንም ተቆጥሯል። እሱ ግን መሽደንቆት ዓለምን እንደሆን የመሃል ጣትህን ስታወጣ ተሳዳቢ አድርገህ የምትኮንን ትንሿ ጣትህን ብታርገበግብ እንኳን ከምንም የማትቆጥር ከጣት ጣት የምትለይ የአመሳሶ መድረክ ናት ብሎ እንቋታል። በመንጋ የሚያሽሟጥቱንም እንደማያስብ ግዑዝ ክምር ተጠይፏቸዋል። ራሱን እንደሆን ውሻና ፈላስፋ ምንም ቢጮህ የዋ መዳፋሽ ነው ብሎ አሳምኖታል። ከእሱ አንድ ክፍለ ዘመን የሚቀድመው ሄራክሊተስ ግን እንደ ዲዮጋን ዓለምን በንቀት ሳይሆን በጸጋ ተቀብሏታል። ከመቀበሉም የተነሳ የሰው ልጅ ልህቀት ዕጣ ፈንታን መቀበል ነው ብሎ ያምን ነበር። ኑሮውንም ልክ እንደ ክር ነበር የሚያያት። ከከረረች ትበጠሳለች። አንድ ሕፃን ልጅ በጨዋታ ላይ ከሚያሳየው ሁሳራነት በላይ ማምረር እንደሌለብንም ይወጠውጣል። ነገር ግን ሲያልቅ አያምር ሆነና ከያዘው በሽታ ለመዳን ራሱን በእበት ቀብሮ ፀሐይ ላይ ለመድረቅ ሲታገል እንደ መናኛ ነገር ውሾች በልተው ፈጸሙት። ይህ ሁሉ ግን በዘመኑ የጥበብ ራስ ተደርጎ ከሚወሰደው ሶቅራጥስ ውጪ ነው። ታዲያ ሙገሳ ብላሽ የሆነው ሶቅራጥስ እኔም ማውቀው አለማወቄን ነው እያለ የአሞጋሾቹን ቅስም ይሰብር ነበር። ምክንያቱም አውቃለሁ ብሎ መኮፈስ ያልተመረመረ የእህል አሳዳጅ ሕይወት ይዳርጋል ይል ነበርና። በሐሳቡ የልጁ ልጅ የሆነው አርስቶትልም የሶቅራጥስን ያደራ ዱላ ተቀብሎ መርምሮ መርምሮ መርምሮም የሕይወት ቁልፉ ዩዴሞኒያ ነው አለ። ምን ማለቱ ነው? በግብረ ገብ የተመዘነን ደስታ መፈለግ። ግብረ ገብነት ከእዳም ሆነ ከአግበስባሽነት ሲያቀበል፣ ደስታ ደግሞ እጃችንን ከደጋኑ አዋርዶ ጸጸት አልባ ቀስት ያስወነጭፈናል ማለቱ ነው።